ሰላም እግዚአብሔር ከሁላችን ጋር ይሁን የተወደዳችሁና የተከበራችሁ ተመልካቾቻችን ከማህበረ ቅዱሳን ቴሌቪዥን የሰንበት ሞያ ዜና ተዋሕዶን ይዤ ቀርብ ያለው ከዜናዎቹ ጋር ዲያቆን መኮንን ለማልኝ አብራችሁን ቆዩ። በርካታ ቢልቃውን ተቤተክርስቲያን ያፈሩት መጋቢ ሐዲስ ደጉ ዓለም ካሳ ግንቦት 22 ቀን 2013 ዓ.ም ተመረጠ ማረፋቸው ይታወቃል። ይህን ተከትሎም ለብዙ አመታት ያስተማሩበት ቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ባሳለፍነው አርብ የሊቁን መታሰቢያ መርሃ ግብር አካሂዶ ነበር። አሸናፊ ፍሻው ዝርዝር አለው። ሊቁ ደጉ ዓለም ካሳ ከአባታቸው ከመምህር ዓለም ካሳና ከናታቸው እመቴ ነሽ በላይ መስከረም 1 ቀን 1933 ዓመተ ምህረት ተወለዱ። እድሜያቸው ለትምህርት ሲደርስም በተወለዱበት አካባቢ ከሚገኝ መምህር ከፊደል ጀምሮ የንባብና የቃላት ትምህርቶችን በጥቂት ጊዜያት ውስጥ ባስደናቂ ሁኔታ ተምረው አጠናቀቁ። በመቀጠልም ንባብ፣ ዜማ፣ ቅኔ ወዘተ ያሉ እንደ ቤተክርስቲያናችን ስርዓት መሰረት ሌሎች ትምህርቶችን ከተለያዩ መምህራን ቀስመዋል። በኋላም ጉባኤ ዘርግተው በርካታ ሊቃውንተ ቤተክርስቲያንን አፍርተዋል። በ2007 ዓመተ ምህረት ጡረታ አስከተገለሉበት ድረስ በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ከ1989 ዓመተ ምህረት ጀምሮ በአዲስ ኪዳን ትርጓሜ መምህርነት አገልግለዋል። እኚህ ታላቁ የቤተክርስቲያናችን ሊቅ ባሳለፍነው ሳምንት ግንቦት 22 ቀን 2013 ዓመተ ምህረት በ74 ዓመታቸው ከዚህ ዓለም በስጋ ማረፋቸው ይታወሳል። ይህን ተከትሎም ለ18 ዓመታት ያስተማሩበት ቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ባሳለፍነው አርብ የሊቁን መታሰቢያ መርሃ ግብር አካሂዷል። በእለቱም ብፁዓን ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት የሥራ ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ የዩኒቨርሲቲው መምህራን፣ ወዳጅ ዘመዶቻቸውና ደቀ መዛሙርቶቻቸው ተገኝተው መርሃ ግብሩ በጸሎተ ወንጌል ተከፍቷል። በእለቱም የሕይወት ታሪካቸው ተነቧል። በጡረታ እስከተገለሉበት 2007 ዓ.ም ድረስ ለሰማያን የሚጣፍጠውን ትምህርታቸውን ያለማቋረጥ ለብዙ ዓመታት ሲያስተምሩ ኖረዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሊቃውንት ጉባኤ አባል በመሆን ብዙ አገልግሎቶችን ያከናወኑ ሲሆን በተለይ በ2000 ዓመተ ምህረት ላይ ቤተክርስቲያናችን ያሳተመችውን መጽሐፍ ቅዱስ በማዘጋጀት ሰፊ ድርሻ የነበራቸው ታላቅ ሊቅ ነበሩ። ለ49 ዓመታት ያህል በማስተማር ያሳለፉት ሊቁ እንደ ድካማቸውና እንደ ከፈሉት መስዋዕትነት ምንም ያልተነገረላቸውና እስከ መጨረሻዋ የሕይወት ስቅታቸው ድረስ እለት እለት የሚያስጨንቃቸው የቤተክርስቲያን ጉዳይ ነበር ሲሉ ደቀ መዛሙርቶቻቸው ይመሰክራሉ። ታላቅ አባት ነበር። እስከ መጨረሻ ህቅታቸው ድረስ እሁድለት በ22 11 ሰዓት ተኩል ነፍሳቸው ከስጋቸው እስክትለይ ድረስ የሚያስጨንቃቸው ነበር፣ የቤተ ክርስቲያን ጉዳይ ነበር። ስለ ህይወታቸው አልኖሩም፣ ስለ ራሳቸው አልኖሩም። 7 ልጆች ወልደዋል። ስለቤተሰባቸው አልኖሩ፣ መላ ዘመናቸው ስለቤተ ክርስቲያን ይኖሩ። እንደ ሻማ የቀለጡ የእውነት ምስክር የሆኑ በእያንዳንዱ ባስተማሩን ተማሪዎቻቸው ላይ በህይወታችን ላይ አሻራቸው ያለ ኦርቶዶክሳዊነት ምናንያዊ ነው በባህሪው የሚባለው እሳቸው ላይ ነው የሚታየው። ምንም ያው በቸም የኖሮ መንገድ ሆኖ ሚስታግብተው ዘር ቢተኩ መንፈሳቸው ሁሉ ምናንያዊ ነው። ስለ ነገረ ቅዱሳን እንዲህ ሲነሳ ጨርሶ ይጠፋሉ። በቃ ሌላ ቦታ ይሄዳሉ። ፈጽሞ ሌላ ነው የሚሆኑት። ይመሰጣሉ፣ ይጠፋሉ። የሚገልጹበት መንገድ ሁሉ እና ይህን ዓለም የሚያዩት ዝቅ አድርገው ነበር። በጣም ዝቅ አድርገው ነበር የሚያዩት። እንግዲህ ምንም ማድረግ አይቻልም። እሳቸው ቀድመውን ሄደዋል። እንግዲህ በረከታቸው አይለይን ነው የምለው። ሌላ ምንም ማለት አልችልም። ይህን የሚያጠናክሩት ሊቃነ ጳጳሳትና መምህራንም ሊቁ በቃላቸውም ሆነ በሕይወታቸው እውነትን አስተምረውን አልፈዋል በማለት ይናገራሉ። በመጨረሻም ብፁዓን ሊቃነ ጳጳሳት ቃለ ምዕዳንና ቡራኬ ሰጥተው የመታሰቢያ መርሃ ግብሩ ተጠናቋል። ደፋር ናቸው፣ እውነትም ይናገራሉ፣ ለእውነት ወደኋላ አይሉም። እንግዲህ ትልቁ ነገር እውነትን መናገር ነው። ሂዶ ሂዶ ሁሉ የመጨረሻው ነገር ምንድን ነው? እውነት ነው። ሃይማኖተኛ ሆኖ ከእውነት ማፈንገጥ የለምና እንግዲህ ትተውልን ይሄዱ ይህንን ነው። የብዙ ፈረንጅ መተርጉማን ጽሑፎችን ለማንበብ እድል ገጥሞኝ ነበረ። የነዚህን መተርጉማን ጽሑፎች ማብራሪያዎች ስመለከት መምህር ደጉ ዓለም ካሳን የበለጠ እያደነኩ ነው የመጣሁት። እነዚህ ሰዎች መናገር ይችላሉ፣ እኒህ ሰው ግን ብዙ ምስጢራት ነበሯቸው።
ተአማኒነት ያለው መረጃን በፍጥነትና በጥራት ለመመናን ለማድረስ የመንፈሳዊ ሚዲያ መስፋፋት ተገቢ መሆኑ ተነገረ። ይህ የተገለጸው የምራባርሲ ሀገር ስፕከት ሚዲያ ያስከነባውን ስቱዲዮ ባስመረቀበት ለት ነው። የምርቃ ስነስርዓቱን ኤልሳቤት ቤተ እንደሚከተለው ተከታትሏለች። አለማችን አሁን ባለንበት ወቅት በኢንፎርሜሽንና በቴክኖሎጂ ራሷን ወደ አንድ ቋት እየከተተች ትገኛለች። ለዚህም የአንበሳውን ድርሻ የሚጫወተው ደግሞ ሚዲያ ነው። በአለም አቀፍም ሆነ በሀገራችን ከጊዜ ወደ ጊዜ በቁጥር እየተበራከቱ በመጡት ሚዲያዎች አማካኝነትም ሰዎች ባሉበት ቦታ በቀላሉ የሚፈልጉትን መረጃ የማግኘትና የመለዋወጥ እድሉ እየሰፋ ይገኛል። ዘመኑን ከመዋጀት አንጻር ቅድስት ቤተክርስቲያን እንደሌሎች አህት አብያተ ክርስቲያናት በቂ የሳተላይትና የማህበራዊ ድረገጽ ሚዲያ አላት ለማለት አያስደፍርም። ይህም ምእመናኖቿ ስለ ቤተክርስቲያኒቱ ወቅታዊና ፈጣን መረጃ ለማግኘት አዳጋች አድርጎባቸዋል። ታዲያ ይህንን የተገነዘበው የምዕራብ አርሲ ሀገረ ስብከት ሚዲያ በአዲስ አበባ ሁለገብ ስቱዲዮ በማስገንባት ብፁዓን አበው ሊቃነ ጳጳሳት፣ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የመምሪያ ኃላፊዎች፣ የሀገረ ስብከቱ ስራ ኃላፊዎችና ጥሪ የተደረገላቸው እንግዶች በተገኙበት ግንቦት 28 ቀን 2013 ዓ.ም ተመርቋል። በምረቃ ስነ ስርዓቱ ላይ የመክፈቻ ንግግር ያደረጉት የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሄኖክ ቤተክርስቲያን አንድ ወይም ሁለት ብቻ ሳይሆን ድምጽ የሚሆናት በርካታ ሚዲያ ያስፈልጋታል ሲሉ ተናግረዋል። ሀገረ ስብከታችን በበርካታ ችግሮች ይልቁንም በአክራሪዎችና በአጽራረ ቤተክርስቲያን መካከል ያለ ቢሆንም ዘመኑ የሚፈልገውን ቴክኖሎጂ ተጠቅሞ ቢያንስ መረጃን ለምእመናን ማዳረሱ ተገቢውና አስፈላጊ ሆኖ ያገኘው በመሆኑ የአስተዳደር ጣልቃ ገብነት ሳይኖረው በተቋቋመው የባለሙያዎች ኮሚቴ እየተጠናና መረጃም እየተለዩ በአገር ስብከቱ ውስጥ የሚከናወኑ ተግባራት እየተጠበቁ ሆነው በመላው ቤተክርስቲያን የሚከናወኑ ተግባራትን ጭምር በመረጃ መልክ ለምእመናን በማድረስ ረገድ ባለፉት ጥቂት ጊዜያት ተደራሽነቱን አስፍቶ የቅድስት ቤተክርስቲያናችን ድምጽ በመሆን እያገለገለ ሲሆን በአሁኑ ወቅት በፌስቡክ፣ በዩቲዩብ፣ በቴሌግራምና በመሳሰሉት የማህበራዊ ትስስር ገጾች በአማርኛ፣ በኦሮምኛና በእንግሊዘኛ ቋንቋዎች መረጃዎችን በአገር ውስጥና በውጭ ለሚገኙ ምእመናን እያዳረሰ ይገኛል። ቅድስት ቤተክርስቲያን 53 ሀገረ ስብከቶች ቢኖራትም ነገር ግን በሚዲያው ዘርፍ ሰፊ እንቅስቃሴ ሲያደርጉ አይስተዋልም ያሉት ደግሞ የምስራቅ ወለጋ፣ የሆሮ ጉድሩ ወለጋና የምዕራብ ሸዋ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ናትናኤል ከምዕራብ አርሲ ሀገረ ስብከት ልምድ ሊወሰድ ይገባል ብለዋል። ብዙ ጊዜ የሚታይብን ከመሪዎቻችን ጀምሮ ከቤተክርስቲያን መሪዎችም ጀምሮ ተከታዮቹም ጭምር ምእመናንም በእኛ ቤት አንዱ አንዱን የመሳብና የማሰናከል ወደ ኋላ የማስቀረት ልምድ ነው በብዛት የሚታይብን። ይህ ሊቀር ይገባል። የቅድስት ስላሴ መንፈሳዊ ዩኒቨርሲቲ ፕሬዝዳንትና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፊሊጶስ በበኩላቸው በዚህ ወቅት በእውነት ላይ ተመስርተው ለቅድስት ቤተክርስቲያንና ለሀገር የሚሰሩ ሚዲያ ያስፈልጋል ሲሉ ተናግረዋል። የሚጫወት ኳስ ተጫዋች ከሌለው ባዶ ሜዳ ይሆናል። እኔ ለተዘጋጀው የሚዲያ ሜዳ ጥሩ ተጫዋች፣ ጥሩ ሯጭ ያስፈልገዋል። እንደው በልምድ ሰባኪው ሁሉ ወጣ አካኪ ዘራፍ የሚል ከሆነ አስቸጋሪ ነው። እና ሚዲያ የሚዲያ ሰዎች ያስፈልጉታል። የሚዲያ ሰዎች ሲሆኑ ግን ደግሞ የሚዲያ ሰዎች ብቻ አምጥተን ስናስገባ የቤተ ክርስቲያኗን ቃና፣ ትውፊት፣ ዶግማ፣ ቀኖና የሚያፋልስ እንዳይሆን በትክክሉ በሁለቱም አቅጣጫ የበረቱ የጠነከሩ አገልጋዮችና ብቁ ሰዎችን ማዘጋጀት ይጠበቅብናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙሃን ምክትል ስራ አስኪያጅ አቶ አስቻለው ሽፈራው በበኩላቸው የምዕራብ አርሲ ሀገረ ስብከት ሚዲያ ካሉት መንፈሳዊ ሚዲያዎች ጋር በቅንጅት ሊሰራ ይገባል ብለዋል። የአርሲ ሀገረ ስብከት የሚዲያ ክፍል መቋቋሙ በቀጣይ መረጃዎችን በመንፈልግበት ወቅት በቀላሉ እናገኛለን። አካባቢው ልዩ ትኩረት የሚፈልግ በመሆኑም ደግሞ መረጃዎችን በሚገባው ልክ እናገኛለን። በተጨማሪም ደግሞ የአየር ሰዓት ወስዶ ደግሞ የበለጠ የመስራት እቅድ እንዳላቸው ስላሳወቁ ያ ደግሞ
እንደ ሚዲያም እንደ ቤተክርስቲያንም ስናው ብዙ የሚጠቅመን ይሆናል ማለት ነው። ደራሲና ገጣሚ ጻሃይ መላኩ በቅርብ የሚወጣ አዲስ መጽሐፋቸውን ለማህበረ ቅዱሳን ቴሌቪዥን አገልግሎት ድጋፍ ይሆን ዘንድ አበረከቱ። በወቅቱም ከ40 ዓመት በላይ የሰበሰባቸውን በርካታ መጻሕፍትን ለማህበረ ቅዱሳን በስጦታ አበርክቷል። ለዝርዝሩ አሸናፊ ቢሻው። ጥቂትም ቢሆኑ ለማህበረ ቅዱሳን ሰጥቻለሁ። በዚህም በጣም ነው ደስ ያለኝ። ለማህበረ ቅዱሳን በተለይ መስጠቴ ደግሞ ማህበሩ ለሰዎች የቆመ ማህበር ስለሆነ ለሰዎች ማወቅ፣ ለሰዎች መዳን፣ ለሰዎች ትክክለኛውን መንገድ መያዝ ከፍተኛ እንቅስቃሴ የሚያደርግ የሚደክም ማህበር ስለሆነ ሰዎችን ለማነጽ በሚያደርገው ጥረት እኔም የበኩሌን ላዋጣ በሚል ሐሳብ ነው። የመጀመሪያዋ ሴት የረጅም ልቦለድ ደራሲት ናቸው። ከ1980ዎቹ መጀመሪያ ጀምረው ከ10 በላይ የልዩ ልዩ መጻሕፍቶችን ለአንባቢያን አበርክተዋል። ደራሲና ገጣሚ ጻሃይ መላኩ ቋሳ፣ አንጉዝ፣ የንሳ ሸንጎ፣ እመምኔት፣ የጴጥሮስ ዋዜማና ሌሎችም ከጻፋቸው መጻሕፍቶች መካከለ የሚጠቀሱ ሲሆኑ ባሳለፍነው ሳምንት ከ40 ዓመታት በላይ በግዥና በስጦታ ያሰባሰቧቸውን በርካታ መጻሕፍት ለማህበረ ቅዱሳን በስጦታ አበርክተዋል። እኔ እንደተጠቀምኩ ወገኖችም እንዲጠቀሙ እንግዲህ ለቀጣዩ ትውልድ አደራ ነው የሰጠሁት ለማህበረ ቅዱሳን። ማህበረ ቅዱሳን ደግሞ አደራዬን ያደርሳል ብዬ አምንበታለሁ። ምክንያቱም ከ30 ዓመት በላይ እንደማውቀው ማህበረ ቅዱሳንን አደራ ተቀባይ፣ አደራ አስተላላፊ፣ ጠንካራ ኢትዮጵያዊነትን ክርስቲያንነትን የሚያስተምር እያጎለበተ ያለ እየተዋጋ ያለ ማህበር ስለሆነ ያደርገዋል ብዬ አስባለሁ። ለዚህ ነው የሰጠሁት። ከዚህም በተጨማሪ በደገኛ ደራሲያን የተጻፉ መጻሕፍት ያለፈውን የሚነግሩና መጻኢውን የሚተነብዩ በመሆናቸው ትውልዱም ይህን እንዲረዳ ነው የለገስኩት የሚሉት ደራሲና ጸሐፊ ጻሃይ መላኩ ትውፊት፣ ታሪክ፣ ቅርስና አደራን የመቀባበል ግዴታም አለብን ይላሉ። ቅርስ የመቀባበል፣ ታሪክ የመቀባበል፣ ትውፊት የመቀባበል፣ አደራ የመቀባበል ግዴታ አለብን። ነባሩ ትውልድ ለቀጣዩ ትውልድ ሊያስረክበው የሚገባው ነገር መኖር አለበት። እኛ ቀደምት ከሆኑት አባቶቻችን እናቶቻችን ብዙ ነገሮችን ወርሰን አገርንም ጭምር ማለት ነው፣ ታሪክን ጭምር ማለት ነው ወርሰን እስከ ዛሬ ድረስ አንገታችንን ቀና አድርገን ለመሄድ የምንችል ኢትዮጵያውያን ዜጎች ሆነናል እና እኛም ደግሞ ከነሱ በተማርነው ትምህርት መሰረት ለቀጣዩ ትውልድ ያለንን ቅርስ በሰላሙ ጊዜ ያሰባሰብነውን ቅርስ ማውረስ ስላለብን መጽሐፍቱ ትውልዱ የንባብ ባህሉን በማሳደግ ቅድስት ቤተክርስቲያንና ሀገሩን እንዲያውቅና እንዲረዳ በማድረግ ፋይዳቸው የጎላ ነው በማለት በማህበረ ቅዱሳን የብሮድካስት አገልግሎት ተቋም የገቢ አሰባሰብ አስተባባሪ መምህር ሚካያስ ዳንኤል ይናገራሉ። ጥናትና ምርምር የሚያደርጉ ሰዎች ቢፈልጉ የቆዩ የጥንት ታሪኮች መጽሐፍቶች ናቸው። ረጅም ጊዜ የተጻፉ ናቸው። በገበያ ላይ ሁሉ በቀላሉ በገንዘብ የማይገኙ ናቸው። አንዳንዶቹ ገንዘብ ኖሮክ ብትፈልጋቸው አታገኛቸው። ስለዚህ ትውልድ አሁን ሀገር ላይ ያሉት የሐሰተኛ ትርክቶች፣ ግጭቶች ሁሉ በትክክል የኢትዮጵያን ታሪክ ሊሆን ይችላል፣ የዓለም ታሪክ ሊሆን ይችላል፣ የምስራቅ አፍሪካን ታሪክ ሊሆን ይችላል፣ ይሄንን ካለመመርመር ሊሆን ይችላል። ስለዚህ ታሪክን የሚያጥኑ ሰዎች ቢመጡ ይሄ በተሳሳተ ትርክት ወይም በተበረዙ ትርክቶች ከሚል የተሻሉ ነገሮችን ሊያገኝ ይችላል። በሌሎችም በዛው ልክ የሃይማኖታዊ መጻሕፍቶችን ሃይማኖታዊ እውቀቱን እንዲያሳድግ፣ መንፈሳዊ እድገቱ እንዲኖረው፣ ውስጡ እንዲማር፣ ስለ ቤተክርስቲያኒቱ ማንነት እንዲያውቅ፣ ስለ ሀገር ማንነቱ እንዲያውቅ፣ ልቦለድ ከሆነ በልቦለድ ውስጥም ትምህርት አለው። ጥሩ ራሷ የምትደርሳቸውን ሌሎች ልቦለዶች አሉ። መምህር ሚኪያስ ዳንኤል አክለውም በተሰጠን ጸጋ ሁላችንም አገልግሎቱን ልንደግፍ ይገባል ሲሉ መልእክታቸውን አስተላልፈዋል። እንዲህ አይነት ሀብት ያላቸው የተከማቸ የስነ ጽሁፍ ክምችት መጽሐፎች ካላቸው ቢሰጡ ራሱን መጽሐፍቶቹ አግባብ ባለው ሼልፍ ሰጥቶ ደርድሮ ቁጥር ሰጥቶ ለሚጠቀሙ ሰዎች ማድረግ ይችላል እና ስለዚህ ወደ ማህበረ ቅዱሳን ኑ። ያላቸው የተከማቸ ሀብትን መጽሐፍቶቻቸውን ስጡ፣ ቆጥረን ሰፍረን እንቀበላለን። ለትውልድ ደግሞ ማድረስ እንችላለን። ትውልድ እንዲጠቀምበት እንዲያነበው ምቹ ሁኔታዎችን እናደርጋለን። በዚህ ብቻ ሳይሆን ሌሎችም ነገሮች ለማህበረ ቅዱሳን የማይጠቅም ነገር የለም።
ራሳቸውን መጥተው ራሳቸውን ይስጡ ስራን ሰጣቸዋለን ያገለግላሉ የትኛውም ያላቸው ዕቀት በጠቅላላ ማህበረ ቅዱሳን እንይጥቀማልና ይሄን ይበረታታ ነው ሌሎቻቸውም ይሄን አድርጉ የሚል መልእክት እናስተላልፋለን የመኖር ዋስትናችን አስኪ ደረጃ ላይ ይገኛል ሲሉ በመተከል ዞን የሚገኙ ምዕመናን ተናገሩ በቤንሻንጉል ጉሙዝ ክልል መተከል ዞን ተፈናቅለው የሚገኙ ወገኖችን ለመርዳት የማህበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያ የመልሶ ማቋቋምና የአስቸኳይ ጊዜ ድጋፍ ሰጪ ኮሚቴ ወደ ስፍራው በማቅናት ድጋፍ አድርጓል ዝርዝሩን አየለ ሰራኒ እንደሚከተል ያቀርባል ኮሮና ጻይ እየተፈራረቀባቸው ሜዳ ላይ ተበታትን የምናያቸው ወገኖቻችን የመተከል ዞን ኗሪ ሲሆኑ በዞኑ በተደጋጋሚ በደረሰባቸው ጥቃት ተፈናቅለው አሁን ላይ ግልገል በለስ ከተማ ይገኛሉ ሮጠው ማምለጥ የማይችሉ ታግለው መጣል የማይሆንላቸው አቅመ ደካማ ቢሆኑም እግዚአብሔር ይደፋላቸውን የሽበት ዘውድ ሳይስከብራቸው ተወልደው ካደጉበት ቀያቸው ተሰደው ቤተሰቦቻቸው ተገድሉባቸው ቤት ንብረታቸው ወድሞባቸው በህይወት የተረፉት አሁን ላይ ለስደት ተዳርገው ይገኛሉ ያነጹት ቤተክርስቲያን ተዘግቶባቸው ለበርካታ ስቃይ እየተዳረጉ መሆኑን የሚናገሩት እነዚህ ተጎጂዎች ምንም እንኳን ነፍሳቸውን ለማዳን ቢጠለሉም አሁንም ድረስ ጥቃት እየደረሰባቸው መሆኑን ተናግሯል አሁን ያለንበት ሁኔታ በጣም አስጊ ሁኔታ ላይ ነው የምንኖረው አስጊ ማለት አንደኛ ከዚህ ሸጥ ተሻግሮ አንድ ግለሰብ ያችን ማዶ ቢሄድ ያው ሰውየው የኛ እንዳል ሆነን ይሞታል እለት በለት ሬሳ መልቀም ላይ ነው አሁን ያለንኛ በምን አይነት ተጠናቀረ ይባል ወያው ገበያ ስንሄድ መኪናው ላይ ያዘች ላይ ያግዙን እንደሆነ ነው እንጂ ምን አለን የሉየቱንም በስቃይ ነው እናድረው በስቃይት ነው እናድረው ያለ ምንም በረደ የሚባለው ነገር አመረኛ የለም እስካሁን ድረስ ይሄው በስጋት ላይ በጭንቅ ላይ ነው ያለነው ልጆቻችን ውሃ ጠልቀው ተመልሰው አይመጡ የሚመጡበትና የሚገቡበት ቦንትን ያላቸውም ይሄው በስጋት ነው ያለነው ቦታ 16 ቀን 2013 ዓ.ም ምረት የማህበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያ የመልሶ ማቋቋምና የአስቸኳይ ጊዜ እርዳታ ኮሚቴ ተፈናቃዮችን ለመርዳት ወደ ስፍራው ማቅናቱን ተከትሎ በስፍራው የተገኙትን የመተከል ዞን ምክትል አስተዳደር አቶ ጻሃይ ጉዩን ተፈናቃዮች በምን አይነት ሁኔታ ይገኛሉ ስንል ጥያቄ አነሳንላቸው ተከታዩን ምላሽ ሰጥተውናል አሁን ያለው ሁኔታ በተመለከተ እንደሚታወቀው በተለያዩ አቅጣጫ ላይ ያሉ ወደ ተለያዩ ክልሎች የሄዱትም ተፈናቃዮች ጭምር ወደ ዞኑ የማስመለስ ሙሉ ለሙሉ እቅድ ተይዞ እየተሰራ ነው ያለው። ይሄን እቅድ ተይዞ ሲሰራ ጥበቃው የተጠናከረ ሆኖ ባሉበት አካባቢ ላይ የሰላም የጸጥታ ስራው እየተሰራ ጎን ለጎን ቀጣይ ላይም ተረጂ እንዳይሆኑ አንጻራዊ ሰላም ያለባቸው አካባቢዎች ላይ ሆኖ የሚያመርቱበት ሁኔታ የርሻ ቦታዎችንም የማመቻቸት ግዚያዊ ቦታዎችን የማስተካከል ስራ እየተሰራ ነው ያለው እነዚህ የጥቃቱ ሰለባ የሆኑ ወገኖች ጭምረው እንደገለጹት የደህንነት ስጋት በዙሪያቸው ከማንጃበቡን በተጨማሪ ረሃብ ክፉኛ እየጎዳቸው መሆኑንና ከመንግስት በየወሩ የሚቆረጥላቸው 15 ኪሎ የስንዴ እህል ከምግብነት በተጨማሪ በመሸጥ ለቤት ክራይ ስለሚያውሉት ሁኔታው እጅግ ከባድ እንደሆነባቸው ተናግሯል። የምትሰጠን ደግሞ ምን እናድርጋለን? የምትሰጠን 15 ኪሎ ናት። ከዛችም ተቀነሶ ለቤት ክራይ ነው ቀነሰን መንሰጠው እንኳንስ ወር ሙሉ በልቶ መቆየት ቀርቷቸው 15 ኪሎ ስንቱን ቀና ትበላለች እንዴት ወለንቀመጥ ሰው ልጅ ነን ከዛፎ ስር እንዳንወድቅማ አዳሩን እንዴት ሆነና አድራለን ዛፎ ስር ግንቦት ነው የበቆሎ መዝሪያ ወቅት ነው የዘንድሮ ከዘንድሮ ችግር ይልቅ ቀጣይ አመት ላይ ያው ራብ ይጨርሰናል ብለን ከፍተኛ ስጋት ላይ ነው እኛ ምንኖር ማይበረ ቅዱሳን ተጎጂዎች የሚገኙበትን ሁኔታ በማጥናት ተፈናቃዮቹ ተጠልለው የሚገኙበት ግልገል በለስ ከተማ በመሄድ የተለያዩ ባለድርሻ አካላት በተገኙበት ወደ 1 ሚሊዮን ብር የፈጀ የምግብ እህል እርዳታ አድርጓል በእለቱ በስፍራው የተገኙት የመልሶ ማቋቋም ኮሚቴ ሰብሳቢ የሆኑት አቶ ዮብ ከልል ማይበረ ቅዱሳን ይህንን መሰል እርዳታ በተለያዩ ቦታ ማድረጉን ገልጸው ወደፊትም ከባለድርሻ አካላት ጋር በመሆን ድጋፉን እንደሚቀጥል ተናግሯል በነፍሶኮፍ በደም ተሰፍሮ በቤተሰብ ባባውራ ተሰፍሮ የተዘጋጀ ፕሮጀክት ነው እኛም እንዳቀማችን ሰዎችም የተወሰነ ነገር ማግኘት አለባቸው በሚል መርህ መሰረት እሱን እናከፋፍላለን ላይ መጣጠን ይችላል ልክ ነው አጋጥሞናል ግን ቢያንስ ግን መቃመስ አለባቸው ሰዎች
የነበሩ ቀያቸው መልቀቅ አይፈልጉም፣ መኖር ይፈልጋሉ። ቤተሰቦቻቸው እዛ ነው ያሉ። ስለዚህ አሁንም ከመንግስት ጋር እና ከሚመለከታቸው ክፍሎች እየተነጋገረ እነዚህ ነገሮች አቅማችን እስካለ ድረስ ለማድረግ ዝግጁ ነን። በቅዱስ ሲኖዶስ ምልዓተ ጉባኤ ላይ የተላለፉትን የቤተክርስቲያንና የሀገርን ወቅታዊ ሁኔታ ያገናዘቡ ውሳኔዎችን ተግባራዊነታቸው ላይ ክትትል ሊደረግ ይገባል ሲሉ ያነጋገርናቸው ምዕመናን ገለጹ። ከጣቢያችን ጋር ባደረጉት ቆይታም ለውሳኔዎቹ ተፈጻሚነት ሁሉም የድርሻውን ሊወጣ ይገባል ብለዋል። ኤልሳቤት ቤተ። ቅዱስ ሲኖዶስ ከማንኛውም የቤተክርስቲያኒቱ የስልጣን መዋቅር ሁሉ የበላይ አካል ስለሆነ ቤተክርስቲያንን የመጠበቅ የመምራት ህጎችን፣ ልዩ ልዩ ደንቦችን፣ መመሪያዎችን የማውጣትና የመወሰን ስልጣን አለው። በአመት ሁለት ጊዜም በመሰብሰብ ቤተክርስቲያንና ሀገርን ያገናዘበ ውሳኔ ያስተላልፋል። በያዝነው ወር በተደረገው ምልዓተ ጉባኤ 12 ነጥቦችን የያዘው ውሳኔም አስተላልፏል። እንደዚህ ቀደሙ የቤተክርስቲያን ነባራዊና ወቅታዊ ጉዳዮች ተለይተው የታዩበት እንዲሁም ትኩረት የሚሹ ሀገራዊ አጀንዳዎች የተንሸራሸሩበት ውሳኔ መተላለፉን ተከትሎ ከጣቢያችን ጋር ቆይታ እንዲያደርጉ ከጋበዝናቸው ምዕመን አንዱ በአዲስ አበባ ዩኒቨርሲቲ የኢትዮጵያ ቋንቋዎችና ባህሎች አካዳሚ ዳይሬክተርና በማህበረ ቅዱሳን ጥናትና ምርምር ማዕከል ዳይሬክተር ዶክተር ዮሐንስ አድገ ውሳኔው ጠንካራና የቤተክርስቲያኒቱን አቋም በግልጽ የታየበት ነው ብለዋል። ወቅታዊ፣ ትክክለኛ እና በማስረጃ በመረጃ የተደገፉ ምዕመናኑም የሚጠብቋቸው አጀንዳዎች ነበሩ። የተወሰነው ውሳኔም እጅግ በእርግጥም በመንፈስ ቅዱስ የሚመራ ጉባኤ እግዚአብሔር በራሱ መንገድ በጉባኤው ውስጥ ተገኝቶ አሁን የብዙ አባቶችን የብዙ እናቶችን ልመና ጸሎት መስማቱን ያረጋገጥንበት እና በትክክልም ሲኖዶሳዊ አንድነቱ የተረጋገጠበት የቤተ ክርስቲያን ልዕልና፣ የቤተ ክርስቲያን ክብር፣ የአባቶችም አንድነት የታየበት ነው ብዬ አስባለሁ። ተመራማሪ ዲያቆን ዶክተር ታደሰ አለሙ የተላለፉት ውሳኔዎች ቤተክርስቲያን ያለችበትን ወቅታዊ ችግር በግልጽ ያሳየና ለሚመለከተው አካል ያስገነዘበ ነው ብለዋል። በሀገራችንም ካሉ ወቅታዊ ሁኔታዎች አንጻር ቅዱስ ሲኖዶስ በጣም ኃላፊነት የተሞላው እንዲሁም በጎ የሆኑ ውሳኔዎችን ያሳለፈው አንደኛ ችግሯን ገልጿል። የክርስቲያን መብቶች እንዲጠበቁ ለሚመለከታቸው አካላት ሀሳቡን መልእክቱን አስተላልፏል። በሌላ በኩል ደግሞ በሀገር ዙሪያ ያሉ ችግሮችንም እንዲሁ አሳስቧል። ሰላም እንዲመጣ፣ አንድነት እንዲሰፍን፣ ሀገር እንድትረጋጋ የሚጠቅም እጅግ ኃላፊነት የተሞላው መግለጫ ሰጥቷል። ዲያቆን ዶክተር ታደሰ አለሙ በተጨማሪ ሲገልጹ የህግ አውጪና አርቃቂ የሆነችው ቅድስት ቤተክርስቲያን በተለያዩ ጊዜያት ሲኖዶሱ ያስተላለፋቸው ውሳኔዎች አንዳንዶቹ ሲፈጸሙ አይስተዋሉም፣ ይህን ያመጣው መዋቅሩ በተገቢው ሁኔታ እታች ድረስ ወርዶ ባለመሰራቱና ክትትል ባለመደረጉ ነው ሲሉ ግላዊ አስተያየታቸውን ለጣቢያችን ሰጥተዋል። ብዙ ህጎች፣ ብዙ መመሪያዎች፣ ብዙ ትእዛዞች ሲወጡ የማይፈጸሙ ይኖራሉ። ይሄ ደግሞ ምክንያቱ ምንድን ነው? አንደኛ ቤተክርስቲያኒቷ አጠቃላይ ያላት የመፈጸም ቅዱስ ሲኖዶስን ውሳኔዎች ለመፈጸም ያላት አቅምና ዝግጁነት ደካማ መሆኑ ነው። በተለይ ከአገረ ስብከቶች አጥቢያዎች አካባቢ ስንሄድ ያለው መዋቅር የቅዱስ ሲኖዶስን ውሳኔ ተቀብሎ ለመፈጸም የበቂ ዝግጅት የቴክኒክም ይሁን የእውቀትም ይሁን የተጽዕኖ ፈጣሪነት የሚሆን ዝግጅቶች የሉትም። ከዚህ ቀደም በነበረው አንዳንድ የቅዱስ ሲኖዶስ ውሳኔ በምልዓተ ጉባኤው በአጀንዳነት ተይዘው ከተወያዩ በኋላ የሚተላለፈው ውሳኔ ባለመተግበሩ በቅድስት ቤተክርስቲያንና ሀገር ላይ ተጽዕኖ አሳድሯል። ይህን ተጽዕኖ መግታት የሚቻለው ከጠቅላይ ቤተ ክህነት እስከ አጥቢያ ድረስ ውሳኔውን አክብሮ ተፈጻሚ ማድረግ ሲቻል ነው ይላሉ ዶክተር ዮሐንስ አድገ። እርስ በርስ እየተናበቡ እየተደጋገፉ የጎሪጥ እየተያዩ ሳይሆን በትብብር መንፈስ አብረው መስራት አለባቸው። መንግስትም በዚህ በኩል በሩን ከፍቶ መጠበቅ አለበት በጋራ እንትን። ምክንያቱም ጀርባውን ሰጥቶ ለግማሽ ፐርሰንት በላይ ለሚሆን ምእመን ለያዘች ቤተክርስቲያን የሚፈልገውን ውጤት ማሳካት አይችልም፣ በምንም መንገድ አይችልም። ባሳለፍነው ሳምንት በቅዱስ ሲኖዶስ የተወሰነው ውሳኔ ተፈጻሚነቱ ላይ ምእመናንም በኔነት መንፈስ ሊተጉ ይገባል ተብሏል።
ግብረሰዶም ያስከተለ ያለውን ጥፋት ለመከላከል የሁሉም ባለድርሻ አካላት ርብርብ እንደሚያስፈልግ ተነገረ። ስለ ኢትዮጵያ ዝማንለም ትውልድን ከግብረሰዶም እንታደግ ማህበር ግንቦት 25 ቀን 2013 ዓ.ም ተመረጥ አዲስ አበባ በሚገኘው ኤሊያና ሆቴል ያዘጋጀውን የህግ ማሻሻያ ፒካር የተለያዩ ጥሪ የተደረገላቸው እንግዶች በተገኙበት አቅርቧል። ዝርዝሩን አየለ ስራኒ እንደሚከተለው ያቀርባል። ስለ ኢትዮጵያ ዝማንለም ትውልድን ከግብረሰዶም እንታደግ ማህበር በአገራችን ኢትዮጵያ በከፍተኛ ሁኔታ እየተስፋፋ ስለመጣው የግብረሰዶማዊነት ጥቃት ይቆም ዘንድ የሚተጋ ማህበር ነው። ማህበሩ በተለያዩ ጊዜያት የግንዛቤ ማስጨበጫ መርሃ ግብራት በመዘርጋት ትውልዱን ክፉኛ እያጠቃ የሚገኘውን ግብረሰዶማዊነት ለመዋጋት በርካታ ስራዎችንም ሰርቷል። ግንቦት 25 ቀን 2013 ዓ.ም አዲስ አበባ በሚገኘው ኤሊያና ግራንድ ሆቴል የተለያዩ ባለድርሻ አካላት በተገኙበት ያዘጋጀውን የህግ ማሻሻያ ምክረ ሐሳብ አቅርቧል። ስለ ኢትዮጵያ ዝማንልም ትውልድን ከግብረሰዶም እንታደግ ማህበር እና አጋሮች የትብብር ምክንያት አገራችንን ከሁለገብ ውድቀት ለመታደግና ትውልድን ራሱን የቻለ ለዓለም የሚተርፍ ማሪና መልካም ስነምግባር የታነጸ ማድረክ ከአያሌ ልማትና የምርታዊ ለውጥ ዘርፎች ውስጥ አንደኛው ነው። ከ19 በላይ ለሚሆኑ ባለድርሻ አካላት የግብረሰዶ ማስከፊነት በመረዳት መሰራት ስለሚገባው ስራ ምክረ ሐሳብ በማቅረብም ዳሰሳ ተደርጎበታል። ከተዳሰሱት ጉዳዮች አንዱ በህብረተሰቡ ዘንድ ያለው የጤና ግንዛቤ በተመለከተ አንዱ ነው። ውቀቱ ላይ ያለው ህብረተሰብ ግን ወጣቱም በየትምህርት ቤቱም ይሁን በየተለያየ እንትን ይሄ ነገር በሰፊው ትምህርቱ ተሰጥቶ መታወቅ አለበት። ሰዎች እንደዚህ ያህል ደረጃ እንደማስከተሉን እኔ ይረዳሉ ብዬ አላመንኩም። በጣም እጅግ በጣም አሳሳቢ የበሽታ ጠንቅ ነው። እጅግ በጣም በሽታን በማስከተል ራሱ በሽታ ሆኖ ከፍተኛ በሽታ የሚያመጣ ማለት እኮ ነው። ራሱን በሽታ ነው እንደገና ከፍተኛ እንደዚህ ያለ የጤና ችግር ያመጣል። በሀገራችን ግብረሰዶምን አስመልክቶ የረቀቀው ህግ ተፈጻሚነቱ ደካማ መሆኑንና ለችግሩ መባባስ አስተዋጽኦ እያደረገ መሆኑ በእለቱ ከተዳሰሱት አበይት ነጥቦች መካከል ሌላኛው ነው። ግብረሰዶምን እንየው። ይህንን አሁን ያልኳቸውን ባክግራውንዶችን ይዘን ወደኛ ሀገር የወንጀል ህጉ ላይ ተፈጻሚነት ያለው ላይ ስናይ የህጋችን ጥሩ ነገሩ ግብረሰዶምን ምን ብሏል? ወንጀል ነው ብሏል። ወንጀል ነው ግን የማይፈጸም ደካማ ኤሪያ ነው ብለውታል። እነዚህ ግብረሰዶማውያን ሊስት ያደርጋሉ፣ አደጋ ያለበት አገራት፣ እንደገና ምቹ የሆኑ አገራት ብለው ያስቀምጣሉ። ከዛ ውስጥ ሊስት ሲያደርጉ ኢትዮጵያን ምን ብለው ነው ያስቀምጡት? በህጋቸው ወንጀል ነው የግብረሰዶም ተግባር፣ ግን ስለማይፈጽሙት ችግር የለውም፣ ብዙም እንደ ስጋት አያዋትም ኢትዮጵያን ማለት ነው። ከተሳታፊዎች የተለያዩ ሀሳቦች የተነሳ ሲሆን የማህበሩ መስራች መምህር ደረጀም በጉዳዩ ዙሪያ እንቅፋት የሆኑ ግለሰቦች ከሀገር ውስጥ እስከ ዓለም አቀፍ ድረስ መኖራቸውን ገልጸው ምንም ይሁን ምን መቼም ስለ ኢትዮጵያ ዝም አንልም ብለዋል። ማህበሩንስ እንደ ማህበር ማስቀጠል እንዴት ነው የሚቻለው? ሁሉም እንደ ተቋም ይሁን እንደ መንግስት ድርጅት ይሁን እንደ ግለሰብ ይህንን ኃላፊነት ከመወጣት አንጻር ምንድን ነው የታሰበው ነገር? ምንድን ነው ማድረግ ያለብን? ህጉና ግብረሰዶም እጅና ጓንት ናቸው። ምክንያቱም ምንም ፍርድ ስለሌላቸው ማለት ነው። ግብረሰዶም ተብሎ እንደውም ሲኬድ ብዙም ፍትህ የማይሰጥበት ነው እና የኔ ልጅ በተጎዳችበት ሰዓት ላይ በነፃ እንዲለቀቅ የተደረገ ነው። ስለዚህ ህጉ ጋር ለእኔ ይጠቅመኛል ብዬ አልተራመድኩም እና ግን አርቲስቶችንና ይህንን ትልቁን ድርጅት ላመሰግን ወዳለው ከህግ አኳያ በደንብ ተደርጎ አልተነገረም። እንደዚህም የሙሉ ቀን ሰፊ ጊዜ ያለውና በደንብ ቢብራራ የተሻለ ነው የሚል ሀሳብ አለን። ወደፊት እግዚአብሔር ቢፈቅድ እናደርጋለን ብለን እናስባለን። በጸሎትም በሀሳብም በማንኛውም ነገር ከጎናችን እንድትሆኑ አደራ እንላለን። መቼም ይሁን መቼ ስለ ኢትዮጵያ ዝም አንልም። የተወደዳችሁና የተከበራችሁ ተመልካቾቻችን ዜና ተዋሕዶን የተመለከታችሁትን ይመስል ነበረ። ከቀሪው መርሃ ግብሮቻችን ጋር በጋራ ቆይታ እንድታደርጉ እየጋበዝኩኝ በዚሁ እሰናበታለሁ። ሰላም።